ሰላም እንዴናችሁ የዩቲዩብ ቤተሰቦች ስሜ ቤዛ ሰለሞን ይባላል ያው እንደተለመደው በዚህ ቻናል ላይ ጣፋጭና እንደዚሁ ለጤና ጠቃሚ የሆኑ ምግቦችን አብረምና በስልበት ቻናል እንደሆነ ይታወቃል ወደ ምግብ አሰራሩ ከመግባታችን በፊት ወይ ወደ ዛሬ ወደ ተዘጋጀላችሁ ምግብ አሰራር ከመሄዳችን በፊት ቻናሌን ሰብስክራይብ እና የደወል ምልክቷን መጫን እንዳይረሱ ተከታተሉኝ እሺ ዛሬ የምናየው የጥቅል ጎመንን አሰራር ሲሆን ጥቅል ጎመን ከተለያዩ የምግቦች ጋር የሚበላ ነው ለምሳሌ ከፓስታ ከሩዝና እንደዚሁም ከተለያዩ የሀበሻ ወጦች ጋር አንድ ላይ አድርገን መብላት የምንችለው የምግብ አይነት ሲሆን ይሄንን ምግብ ለማዘጋጀት የሚያስፈልጉንን ግብአቶች እንደሚከተለው እናያለን የተከተፈ ጥቅል ጎመን ሽንኩርት ቲማቲም የቲማቲም ድልህ ነጭ ሽንኩርት ጨው እንዲሁም በቀጭኑ የተከተፉ ድንችና ካሮት ይሆናሉ እሱን ለማየት ተከታተሉ ወደ ምግብ አሰራሩ እንገባለን በመጀመሪያ ያዘጋጀነውን ሽንኩርት እንጨምራለን ሽንኩርቱ ውሃ እስኪመጥ ድረስ እናማስላለን ማለት ነው ያው እንደምታዩት የተለያየ ግብአቶችን አቅርቤያለሁ ያው ይሄ ምግብ መጠን የለውም ግን እናንተ እንደግለሰቡ ፍላጎት ዘይት የማይፈልጋለ እንደዚሁም ድንች ብዙ እንዲኖረው የማይፈልጋለ እንደግለሰቡ ፍላጎት መጠኑ የሚስተካከል ይሆናል ማለት ነው አሁን ሽንኩርታችንን እናማስላለን ውሃ አልመጠጠም ገና ነው እናማስላለን አሁን ውሃ መጠጥ ይያለ ነው የተወሰነ ትንሽ ደቂቃ እንጠብቀዋለን እንደምታዩት ጥቅል ጎመኒ በወፋፍራሙ አይደለም የተከተፈው ትንሽ ቀጠን ብዙም ሳይቀጥንም ቀጠን እንዳለ ነው ምን ከተፈው ምክንያቱም ከካሮትና ከድንቹ ጋር ጥሩ ለእይታ ጥሩ እንዲሆን ማለት ነው እኔ እዚህ ጋር ያቀረብኩት ዘይት በቂ ነው ማለት አይደለም ያው እንደግለሰቡ ፍላጎት ይጨመራል እሱንም እንድታስቡ አሁን ሽንኩርቴ ውሃ እየመጠጠ ነው አሁን ቲማቲሙን እንጨምራለን ከዛ ቲማቲሙን ጨምረን እንከርነዋለን ውሃውን እስኪመጥ እናማስለዋለን እስቲ ትንሽ ቲማቲሙ ለድለድ ማለት ስላለበት እንከርነዋለን እናማስለዋለን በደንብ እናማስለዋለን አሁን ውሃው መጠጥ ሲለለን ነው ዘይቱን የምንጨምረው ግን እስቲ ውሃው እስኪመጥልን በደንብ እናማስለዋለን ማለት ነው እንደምታዩት ጥቅልል ማለት ባህሪ ያለው ቲማቲምና ሽንኩርት ሲበስል አሁን ዘይቱን እንጨምራለን እኔ እዚህ ጋር የጨመርኩት አንድ ከግማሽ የቡና ሲኒ ነው የጨመርኩት ግን እንደግለሰቡ ፍላጎት መጠኑ ማስተካከል ትችላላችሁ ወይ ደግሞ እንደምትሰሩት ብዛት መጠኑ ማስተካከል ትችላላችሁ ነጭ ሽንኩርቴን ጨምራለሁ አማስለዋለሁ በደንብ አዳባልቀውና ከነጭ ሽንኩርቱ ጋር ጠብሰዋለሁ ቁሌቴን እዚህ ጋር ማለት የምፈልገው አንዳንድ ሰው ካሮትና ድንቹን ከዘይት ከጠበሰው በኋላ ቁሌቱን ይከታል ግን እኔ ምለው በመጀመሪያ ጥቅል ጎመኑ ነው መግባት ያለበት ምክንያቱም ጥቅል ጎመኑ የቁሌቱን ጣዕም ማግኘት አለበት ከነዚህ ከሁለቱ ወይ ከድንች ከካሮቱ በፊት ቁሌቱን ማግኘት ያለበት ጥቅል ጎመኑ ነው እና በዚህ አይነት አካሄድ ሰርታችሁት እስቲ ልዩነቱን እንድትነግሩኝ በኮሜንት ፈልጋለሁ ይህ እኔ ማቋ አሰራር ነው ግን ሌሎች ሲሰሩት እንዳዩት በመጀመሪያ ድንችና ካሮቱን ወይ ደግሞ ካሮቱን ነው የሚጨምሩት ግን እኔ እንደምታዩት ጥቅል ጎመኔን ጨመርኩኝ አሁን ይሄ መንገር ነው ቆንጆ እስቲ እናንተም ታዩታላችሁ አሁን ጨምሬ ትንሽ እንትን እንዲል እከርነዋለሁኝ ላም
እንዲቀንስ በስቲም እንዲበስል ከርነዋለሁ አያችሁ ትንሽ ሙክክ ነገር ብላል አሁን ለማማሰል ስለሚመች ደብለቅ ነገር አረጋዋለሁ ካለ አደባልቀዋለሁ አማስለዋለሁ ድጋሚ በመክፈት አማስለዋለሁ ብዙም ሳይበስለው ካሮትና ድንቹን የምንጨምረው አሁን ላይ ካሮትና ድንቹን እንጨምራለሁ አንድ ላይ ነው የምጨምረው ብዙ ሰው ካሮት መጀመሪያ ይጨምራል ግን እኔ ካሮት ብዙ ሲበስል ደስ ያለኝ ትንሽ ጥርስ ያዘ ማድረግ አለበት ብዬ ስለማስብ ሁለቱንም እኩል ነው የምጨምራቸው አደባልቀዋለሁ በደንብ እዛ ከድኝ ትንሽ በእንፋሎት እንዲበስል አረጋዋለሁ እንደምታዩት አሁን ጥቅል ጎመኑን በሰል ብሏል ካሮቱም ድንቹም የመያያዝ ነገር አላቸው ስለዚህ ሳልሳዬን ጨምራለሁ ሳልሳ መጨመርበት ምክንያት አንደኛ ለቀለሙ ነው ሲቀጥል ደግሞ ይሄ የውሃነት ባህሪ ወይ ደግሞ ከሌላ ምግቦች ጋር ስንበላ የማባላት ባህሪ ይኖራል ማለትም ድርቅ አይልብንም ስለዛ ሳልሳ ወይ የቲማቲም ድል አረጋለሁ እሱን አንድ ከረጢት በእኛ ሀገር በተለመደው ጨውዬን አረጋለሁ ሳልሳዬን በደንብ አደባልቅና ለትንሽ ደቂቃ እሳት እንዲነካው አረጋለሁ አማስለዋለሁ በደንብ ሳልሳውን አደባልቀዋለሁ እዛ ለትንሽ ደቂቃ እንዲከድና አረጋለሁ ሽታው በጣም ደስ ይላል ያሉት ነጭ ሽንኩርቱ ይሰማል እንዲሁም የቲማቲም ድልሁ ይሰማል በደንብ እንዲሰማ ደግሞ ቃሪያን አረጋለሁ ማለት ነው ያው ቃሪያ ማጣፈጫ ነው ሰንጥቅ ያዘጋጅቻለሁ መጨረሻ ላይ ጣል አድርገን የቃሪያውን ጣዕም ይዞ እንዲወጣ ማለት ነው እናረጋለን አሁን እንደምታዩት ሳልሳውም ተደባልቋል ድንቼን በስሏል ቲማቲም ማን ነው ቃሪያን አረጋለሁ ስቶቬን አጠፋና ለምግብነት ዝግጁ ይሆናል ማለት ነው ያያችሁትን ይመስል ነበር ጥቅል ጎመን አሰራር ይሄን ይመስላል ይሄንን ምግብ ያለፈው ቪዲዮ አለ ሊንኩን እዚህ ጋር ተወላችኋለሁ የምስር አሰራር ነው ከሱ ቪዲዮ ምስር እንዴት እንደሚሰራ በማየት አብራችሁ በተጓዳኝነት ልትመገቡት የሚችሉት የምግብ አይነት ነው ለዛሬ ይሄን ይመስላል ቻናሌን ሰብስክራይብ ማድረግ እንዳትረሱ እንደዚህ የደወል ምልክቷን በመጫን በሳምንት አንዴ የምለቀውን ቪዲዮ ያገኙ ለዛሬ ይሄንን ይመስላል አመሰግናለሁ ቻው